አንዳንድ ሰዎች ስለ ስራ ሲያስቡ ስራ የውድቀት ውጤት ይመስላቸው። እግዚአብሔር ሊባርክል ሲመጣ ባዶ እጅን ምንን ይባርክል? መቆፈሪያ አንተ ነው ማግኘት ከእግዚአብሔር ነው። ይስሐቅ የአብርሃም ልጅ ሆኖ ነው የጀመረው። ግን የሚገርም የይስሐቅ በረከት ከአባትየው የተሻገረ ብቻ አይደለም። እኔ ልንገር የምትወርሰው ብቻ አይደለም በረከት። ብዙዎቻችን ስራ አተናል፣ ስራ እንንቃለን። ጅማሬ ታናሽ ቢሆን ፍጻሜ ግን እጅግ ይበዛል። አየ በትንሽ መጀመር የጴንጤ ታሪክ ነው። በጴንጤ አንድ ስራ ከጀመረ የታዘዘ ዝናብ አለ። ገባቱ ቫንዲያ ፕራቫ ሳካ በበረከታችሁ ደጅ ላይ የቆመ ጋኔል ይወጋ፣ ክፉ ይመታ፣ ጨለማ ይገፈፍ። የህዝቡን ሁሉ ጆሮ ለዚህ ቃል ከፍታል። ይሁን አለ። ቁጭ በሉ። ኤባ ሻሃታስ ጋንጋላ ኩባንጋራቤሻ ቬቬለባራባራባስ ከተንዳቲ ከማቱራ አንድ ምመተው መንፈስ አለ። አንዴ ዘራ ሐረጋቹን ድሃ ያደረገ አውሬ ይወጋ። መጽሐፍ ቅዱሳችሁን አውጡልኝ። አሁን ቶሎ በአንድ ቃል ልጀምረው ፈልጋለሁ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ይሄንን ቃል ጻፉት በደንብ። ለዚህ ለድህነት ጠበቆች የሚመታ ነው፣ አንተንም የሚያወጣ ነው። የጌታችን የኢየሱስ ክርስቶስ ጸጋ ታውቃላችሁና በርሱ ድህነት እናንተ ባለጠጋ ተሆኑ ዘንድ እርሱ ሀብታም ሆኖ ሳለ ለእናንተ ሲል ድሃ ሆነ። በርሱ ድህነት አንተ ባለጠጋ እንድትሆን ለምንድን ነው ድሃ ሆነው? አንተ ባለጠጋ እንድትሆን ጀሃላ ካባስ አጥልልኛ። ስለዚህ ጉዳይ የምንሰጣችሁ ጠቃሚ ምክር ይህ ነው። ባለፈው አመት በመስጠት ብቻ ሳይሆን ለመስጠት በማሰብ ቀዳሚ ነበራችሁ። በቃ እሱን በመስጠት በማሰብ ብቻ ሳይሆን ለመስጠትም ቀዳሚ ነበራችሁ። ቆይ ለምንድን ነው የሰጡት? ባለጠጋ ስለሆኑ። ለምንድን ነው ባለጠጋ የሆኑት? በእርሱ ድህነት። ይሄ ምንም ትንታኔም አስፈልገው። ጳውሎስ ምን አለ? ጸጋውን እንድታውቁ እወዳለሁ። ጸጋው ከሲኦል የወጣበት ብቻ አይደለም። አንተ ባለጠጋ እንድት ጃሃራ ጋባ ጋባ አንዴ ጩና እኔ ድሃ አልሆንም በልስ አማ ካባ ሳዲያ ታካ ዳባራባ ዲያሳ አልሆንም በስቴ። አሁን ባለፈው ሳምንት ነግሬያቸዋለሁ፣ የአብርሃምን በረከት ነግሬያቸዋለሁ። ሰውየው ከትንቢት በኋላ ራበው ነው የሚለው። ባለጠጋ አረጋለሁ ባርካለሁ ከተባለ በኋላ ራበው። በራብ ምክንያት ስደት ሄደ። ከዛ የንጉስ ቤት ሀብት ወደሱ ተገለበጠ። ከማሐሳካ አብርሃም የበለጸገው የንጉስ ቤት ሀብት እሱ ቤት ገብቶ ነው አልኳችሁ። ዛሬ ደግሞ ስለ ልጁ ልንገራችሁ፣ ስለ ይስሐቅ ልንገራችሁ። ይስሐቅ የሀብታም ልጅ ሆኖ ነው የጀመረው አይደለ? ግን የሚገርም የይስሐቅ በረከት ከአባትየው የተሻገረ ብቻ አይደለም። እኔ ልንገር የምትወርሰው ብቻ አይደለም በረከት። በአንተ ዘመን በአንተ እድሜ ለአንተ የተመደበ ሰማይ ያዘጋጀው በረከት አለ። ዛሬ ተወስዷል። አንድ ባልወርስም ሀብታም ነኝ ይበል እስኪ። አሁን ይሁን ይስሐቅ የበለጸገው የአብርሃም ልጅ ስለሆነ ብቻ አይደለም። ይስሐቅ እንዴት ነው የበለጸገው? እነግራችኋለሁ። ዛሬ የምነግራችሁ ትንሽ ለጴንጤ ይከብዳል። ብዙ ጴንጤ አይወደውም። ስራ ብዬ ነው መሰብከው ማስተምረው። ምን አንዳንድ ሰዎች ስለ ስራ ሲያስቡ ስራ የውድቀት ውጤት ይመስላቸዋል። በኃጢአት ምክንያት የመጣ ኖ በኃጢአት የመጣው ጥረግረ ነው። ስራ ግን ከውድቀት በፊት ነው ያለው። እግዚአብሔር ኤደን ገነት ውስጥ አስቀመጠው። ኤደን ገነት ሁሉ ነገር አለ አይደል? ጠብቃት፣ ተንከባከባት የሚል ስራ ተሰጠው። አዳም ኤደን ገነትን ባይጠብቅና ባይንከባከብ አረም በአረም ነው የሚሆነው። ኢቭን ገነት ቢሆንም ላይፍ አንተ መጠበቅ አለብህ፣ መስራት አለብህ። እግዚአብሔር ሊባርክህ ሲል ስራ ይሰጥሃል።
ይኸውላችሁ እኔ በደም እንግዲህ ቅርታ አርጉልኝ ዛሬ ብዙ ፔንቴ ይጣላኛል እኔ ስራ አጥ የሚባል ሰው አላቅ ስራ ፈት ነው ማቀው ስራ አይጣፋም እንዴ ተመረ ዲግሪ እንጂ እየዞርኩ አይደለ እንዴ እና ሌላ ስራ ሰሪ ፔንቴን ስራ ያስፈታ መንፈሳል ብዙ ስለ በረከት እንናገራለን ግን ምኑን ይባርክል ምኑን ከዚህ ቀን በኋላ እግዚአብሔር ማይንድ ውስጥ ስራ የምትፈጥርበት ጥበብ ይሰጣል አንነገር ልንገር ብዙ አሁን ስራ ለምን ደው ማተሰረዘ ስራ ይሄ ዲግ እንትንም ተመረቅኩኝ እንትንም ተመረቅኩኝ አየ መመረቅ አይደለም ፈጠር ሰው እኮ ብራዘር ሱቅ በትንሽ ሱቅ ጀምሮ እኮ ባለ ሀብት ይሆናል እግዚአብሔር ሊባርክል ሲመጣ ባዶ እጅን ምኑን ይባርክል ጀምር ሲጀምር በትንሹ ጀምር ይከብዳላ በሊስትሮ ጀምረው አየ ሊስትሮ ኮንክ ስራ ፈታር ለም ማለት ነው እየሰራህ ነው ማለት አምላክ የሚመጣው ያቺን 10 ብር ሊባርክል ይመጣል አሜን ለሆነ ሰው ዛሬ የሥራ በሩ እንደዛ ተከፈተ ብዙዎቻችን ስራ አተናል ስራ እንንቃለን የንጉስ ልጅ ከሆንክ እኮ ንጉሱ ራሱ አብሮ ይሆናል አንተ ሊስትሮ መሆን ስትጀምር ንጉሱ ያያል የተዋረደው ልጁን ያያል ሊያከብረው ይመጣል ሊረዳው ይመጣል መጻፍ እንደዚህ ነው የሚለው ይኸውልህ ጅማሬ ታናሽ ቢሆን አየ በትንሽ መጀመር የጴንጤ ታሪክ ነው በቃ ማስተላባዳ የንጉስ ልጆች በትንሽ ነው የሚጀምሩት ግን ፍጻሜ ግን እጅግ ይበዛል ልንገር ዛሬ አንተ ትንሿን ጀምር እግዚአብሔር ይባርካታል እሺ አንዱ መለኮታዊ ባርኮት የሚጀምረው ስራ መስራት አለብህ በቃ እግዚአብሔር ሊባርክልህ ሲመጣ ምን እየሰራህ ነው ይኸውላችሁ አንዴ ይስሐቅ ልክ እንደ አባቱ ተሰደደ ርቡት ተቸገረ ዘፍጥረት ምዕራፍ 26 ተሰደደ ሰው አገር እግዚአብሔር በቃ እዚህ ተቀመጥ ባርካለሁ አለ እባርካለሁ ሲለው እግዚአብሔር ይስሐቅ ምን አደረገ ምዕራፍ 26 ቁጥር 12 አንብብልኝ ይስሐቅም በዚያሽ ምድር ዘርዘራ በየትኛው ምድር በረሃም ምድር እቺ ምድር ማለት ለምለም ምድር አይደለችም ረሃብ ነው ከአባቱ ዘመን የከፋ ረሃብ መጣ ነው የሚለው ከዛ ምን ሆነ ዘርዘራ እግዚአብሔርም ባረከለትና አይስ ነዘራ አይደለም ባረከለትና በዚያኑ አመት 100 ጥፍ አመረተ 100 ጥፍ አመረተ ሰውየው ይሄ ደስ ይለኛል ሰውየው እጅግ ባለጠጋስከውን ድረስ ዳይ ሀብት በሀብት ላይ እየተጨመረለት ሄደ ያታ ካባዲያሳ ይሄ ሰውዬ አንተ ተሆነዋል አሰማ ይሳቀውል የተባረከው መጀመሪያ እግዚአብሔር የብለሲንግ ደጋግሜ ነግሬያቸዋለሁ የመጀመሪያው መታዘዝ ነው ብያቸዋለሁ የመለኮት ዓለምን መስማት እሺ ብትሉ ደጋግሜ ነግራችሁ ብትታዘዙ የምድርን በረከት ስለዚህ የመጀመሪያው እሺ ማለት ነው ቁጭ በል ሊልህ ይችላል እድል ያገኘ አሜሪካን ሀገር የሚሄድ እድል ያገኘ ቁጭ በል ሊልህ ይችላል ሰው በሊቢያ ከሚወጣበት ሀገር አንተ እሺ ብለህ መቀበጥ አለብህ በረከት የሚጀምረው ከመታዘዝ ነው ይስሐቅም ረሃብ ነው ቁጭ በላል ይሄ ማለት አገር ሁሉ እየደረቀ ነው ዙሪያ ሁሉ እየደረቀ ነው አገር ሁሉ እየተራበ ነው ለናገርባ ያንተ ቤት እንዳገሩ አይሆንም ያንተ ቢዝነስ እንዳገሩ አይሆንም ይስሐቅ ዘርን ዘራ እጅግ ባለጠጋ ከሆነ ከሚለው በፊት ዘራ ለመድረስ እኮ ቁፋሮ አለው ዘራ መበተን ብቻል ስራ ነው እግዚአብሔር እንደዚህ አለ ልክ ወደ ከነአን ሊገቡ ሲሉ ዘዳግም ምዕራፍ 28 አውጣልኝ ቁጥር 12 እግዚአብሔር ለምድር በወቅቱ ዝናብን ለመስጠትና የጅን ስራ ሁሉ ለመባረክ መልካሙን መስገብ ሰማዩን ይከፍትልሃል አንዴ እግዚአብሔር ሰማዩን የሚከፍተው ለምንድን ነው ካል የእጅን ስራ ለመባረክ
ሰማይ የሚከፈተው የእጅ ስራ አለበት ቤት ነው። እርግጠኛ ነገር ነገር ለማግኘት መስራት ለማባዛት ደግሞ መስጠት ነው። ለማግኘት መስራት ለማባዛት መስጠት ነው። አሁን ታዲያ የኔና የሐዛቡ ልዩነቱ ምንድነው? ሁለታችንም እንዘራለን የሁለታችንም መሬት ላይ የሚዘንበው ዝናብ ግን አንድ አይደለም። ሁለታችንም አንድ አይነት ሱቅ እንጀምራል የኔና የሱ ሱቅ ግን ይለያያል። የኔ ስራ ምንድነው? እግዚአብሔር ነው የሚባርከው። በደንብ ስሙኝ። ምንድነው ማረገው? ሰማዩን ከፍታለሁ። ለምኑ? ለእጅ ስራ። ያልተዘራበት ምድር ላይ እግዚአብሔር ሰማይ ከፍቶ ቢያዘንብ ምን ይፈጠራል? እግዚአብሔር ወደ አንተ ሲመጣ እጅ ላይ ያለውን ነገር ሊያበዛው ነው የሚመጣው። ለምሳሌ ይስሐቅ ዘርን ዘራ፣ ከዛ 100 ጥፍ አጨደ። ጊዜው ምን አይነት ነው? የረሃብ ጊዜ ነው። ጊዜው ዝናብ የሚዘንብበት ሲዝን አይደለም። ለይስሐቅ ብቻ የታዘዘ አንድ ዝናብ አለ። ከየት እንደመጣ ላቅ። እዛ ጋ ያለው እርሻ ባዶ ነው። እዛ ጋ ያለው እርሻ ባዶ ነው። እዚህ ግን 100 fold 100 ጥፍ ያፈራ እርሻ አለ። ኢኮኖሚው አታክ አላረገው። የአየር ንብረቱ አታክ አላረገው። ቆይ ቆይ፣ ማሃታላባስ ዜናውና እሱ ቤት ስትሄድ ይለያያል። ዜናው አገር ደርቋል ነው የሚባለው። እቤቱ ስትሄድ ዜናው ይሻራል። ማሃራባ ልሰጣችሁ ነው፣ ተዘጋጁ። ስለ አገሪቱ የሚወራው ከባድ ነው። እኛ ቤት ስትመጋገር ለየት ያለ ነው። አቤት አቤት አቤት! ልናገራ፣ ለአንተ ቤት ብቻ የሚዘንብ ዝናብ አለ። ለአንተ እርሻ ብቻ የሚዘንብ ዝናብ አለ። የሆነ ሰው የእጆቹ ስራ ተባረኩለት ይሁን አለ። ይኸውላችሁ መሬት ለቆፈራት ሁሉ እኩል አትሰጥም። አንድ ጊዜ እግዚአብሔር ቃየልን አቤልን ገሎት ሲሸሽ እግዚአብሔር መጥቶ እንደዚህ አለው፣ ምድር ኃይሏን ተከልክለሃል። ለካ ምድር ለቆፈራት ሁሉ እኩል አታስተናግድም። የተባረከ ሰው ካገኘች ተባርካ ትሰጣለች። አውጣልኝ፣ አንብብልኝ ዘፍጥረት 4:17 ቁጥር 11 ጀምር። እንግዲህ የተረገምክ ነህ። እሺ፣ የወንድምህን ደም ከእጅ ለመበቀል። አሁን እቺ ስሙልኝ፣ ምን ያልክ ነህ? የተረገምክ ነህ። ስትረገም እንዲህ ነው የሚሆነው። የወንድምህን ደም ከእጅ ለመበቀል አፏን በከፈተችው መሬት ትሰደዳለህ። እሺ፣ ብታርሳትም ፍሬዋን አትለግስም። ብታርሳትም ወረድ እየለፋ እኮ ነው። ትጥራለህ፣ ትግራለህ። ማንም እኮ እንደሱ የሚለፋ የለም። ግን የለም ወይ? እሱ እኮ ለሊት ነው የሚወጣው። ብታይ እንዲሁ ይንከለከለዋል። እንደ ተከለከለ ውሎ ነው የሚገባው። እና ምን አመጣ? ኧረ ምንም። አየህ፣ መሬት ያረሳትን ሁሉ እኩል አታስተናግድም። አንድ አይነት ነው ሱቃችሁ። ልዩነቱ የሱቁ ባለቤት የተባረከች ነች፣ የዛኛው ሱቅ ባለቤት የተረገመች ነች። አንድ አይነት መኪና ይዘህ ነው ራይድ ለመስራት የምትገባው። ማታ ስትነጋገር ግን ትደነግጣለህ። አንተ ስንት ሰራ? ኧረ እኔ ብዙ ነው የሰራሁት። የት ነው የምትሰራው? ቆይ ንገረኝ፣ ሰፈሩን ንገረኝ። አንተው ሰፈር ቢቆም አይሰራው። ልዩነቱ አንተ የተባረክ ስለሆንክ ማያ ታንዛቬ ልበለዋ። የእናንተ ስራ ላይ የእግዚአብሔር በረከት ይቀመጣል። ማቹ ባረፌዲያሳ ልተነብይብነዋ። በአንድ ክፍል ሱቅ የፋብሪካ ትሰራለህ። በአንድ ክፍል ሱቅ እግዚአብሔር አምላክ የአስር ክፍል ያሰራል። ይሁን አለ ደቫላቫላቫያሃ አሁን ይሁን ልዩነቱ፣ አንተ ጉዳዩን ያዘው፣ ጉዳዩ አንተ እጅ ግባ። አትፍራ። የከሰረም ፋብሪካ ቢሆን ግዘው። በረከቱ ያለው ፋብሪካው ላይ ሳይሆን አንተ ንካው እንጂ ያንተ ስራ ላይ እግዚአብሔር ሰማይ ይከፍታል። የሆነ ሰው ላይ ዛሬ ተነብይበታል። ዛሬ ከእግር ጋር ተከትሎ በረከት ይገባል። እንኳን ሰርተኸው ተቀጥረህበት ይባረካል። አንተ የገባበት ቤት ሁሉ ይለመልማል። ይሁን አለ።
ሰው እኮ የተቸገረው እኛ የምንሰራውን ስራ ሁሉ ለመስራት ይሄ ነገር ያበላላሉ አብልቱ አይደለም እኔ ነኝ የተባረኩ ስለሆንኩ ነው ስራው አይደለም የባረከኝ እኔ ስለነካሁት ልባርከው አንድ ሰው ልባርከው ሊስትሮ ሆነ ተጀምሯል ኢንቨስተር ሆነ ተጨርሷል ሊስትሮ ሆነ ተጀምሯል ኢንቨስተር ሆነ ተጨርሷል በኢየሱስም ተናገርኩበት የማስራ ላይ ልናገርበት ዝናብ አስይዣለሁ ሰማይ ተከፍቶበታል አንድ አይነት ስራ ግን ብዙ ብር ይዘሽ ትገበያለ አማካፋላ ከባሳ ሄራ ባካፋዲያ አጠገባቸው የኔ ስራ ሊባረክ ነው በሉት ባካይ ስለዚህ ይስሐቅ ሊያበረጽቀው ሲፈልግ እግዚአብሔር ዘርን ዝራ አለው ዝራ ከዛስ አንተ የፈለገ እንዶ አንድ ገበሬ እርሻ የሚያቅ የፈለገ ቢሆን 100 ጥፍ ያፈራል በማባድ በማዳበሪያም በለው በምንም በለው 100 ጥፍ ያፈራ ይችላል እ ምን ማለት መሰለ አንድ ኩንታል ስንዴ ዘርተ 100 ኩንታል ታጭዳለህ ገበሬዎች አግዙኝ በማዳበሪያስ ቢሆን በጣም ጥሩ ከተገኘ ስንት ነው 60 50 ብራዘር ይሄ ሰውዬ እኮ ማዳበሪያ የለው ይሄ ሰውዬ እኮ በለምለም ዘመን እኮ አይደለም ዝናብ እኮ የለም ደረቅ እኮ ነው ማካፋዲያሳ እኔ አላቅም ምን እንደመጣ ያንተ እርሻ 100 ጥፍ ያፈራል የሆነ ሰው ስራው አፈራለ ዛሬ እኔ ማነብይ ነኝ ዛሬ ካልተናገርኩብ ሰው ግራ ይገባል በዚህ ስራ ነው ወይ ፎቅ ያሰራችሁ ይላል በዚህ ስራ ነው ቤት የገዛችሁ ይላል በዚህ ስራ ነው መኪና የገዛው ይላል በዚህ ስራ ለምን እግዚአብሔር ባረከው ለናገር ባባክ ይሄ አመታችን ደሞ የምትረፍረፍ አመት አይደለ ስራቹ 100 ጥፍ ያፈራል ቢዝነሳቹ 100 ጥፍ ያፈራል አከልግሎታቹ 100 ጥፍ ያፈራል ይሁን አለ ይሁን አንዳንድን ሰው እግዚአብሔር ሊባርከው ስራ እስኪ ጀምር እየጠበቀው ነው እግዚአብሔር ሊባርክ ሲመጣ ምን እንደሚልን ነገር በእጅ ላይ ምን አለ ነው የሚል ምን አለ እጅ ላይ tell me ምኑን ልባርክል ምኑን ሱቅ ልባርከው አገልግሎት ልባርክል ምኑን ልባርክል አጋረት እንደሚወጣለ ሰው ባዳችን እንዲዘርግተ ምኑን ይባርክል ሙሴን መጣና በእጅ ምን አለ በትራለ በልን እንቀሳቀሳለሁ የሆነ ነገር ካስክ ማን እንቀሳቀስ አጃባባ ጋፋዲያሳ ምንድነው እየሰራሃለው ተባረከለ ኤባያካታሳ የማደሙስ ላይ ልናገር በኢየሱስ በወሩ ይተርፋሃል ስለዚህ እግዚአብሔር ሊባርክ ሲል አንዱ የበረከ መንገድ እየሰራህ ጠብቀው አንድ ጊዜ ጌታ ኢየሱስ ሊያበላቸው ፈለገ ህዝቡን ሁሉ አስቀምጡት አለ ከዛ በኋላ እንደዚህ ነው ያለው ህዝቡን ሁሉ አስቀምጡት ካለ በኋላ 5000 ወንዶች ነው የሚለው አይደል መጽሐፍ ቅዱስ ከዛ ምን አለ ምን ይዛችኋል አለ አይ ጌታ ሆይ 2 አሳና 5 እንጀራ በቃ ይበቃል ብቻ ባዶ እጅን አትምጣ ሊባርክልህ ነው ምን ይዛል ምን እየሰራ አይ እንጀራ መጋገር ጀምሬያለሁ ሊባርክልሽ ነው አንድ ታክሲ ገዝቻለሁ ሊባርክልሽ ነው እንደምንም አገጫይተን ሲኖ ተራገሰ ሊባርክልህ ነው ምን ይዛል ምን አለ ያለ ነገር ላይ ዛሬ በረከት ይቀመጣል ስራ ላይ በረከት ይቀመጣል የጆችን ስራ እባርካለሁ እውል ስራው ሳይሆን የሰው ታሪክ የሚቀይረው አንተ ነህ የምትቀይረው ጉዳዩ አየ ጉዳዩ ደሃ ማብታም አረገ አንተ ላይ ነህ ጃታረዳሃዳ ሰዎች ንቀው አይረባም ብለው አተርፍም ብለው የጣሉት ነገር አንተ ጁስ ከገባ ይባረካል ለማለትም ቢበት አንድ ሰው ባገ አጃላ ካባካባ እስራ አይሆንም ያሉት ላንተ ግን በረከት ያመጣል ዘፍጥረት 26 ቀድሞ በአብርሃም ዘመን ከደረሰው ረሃብ ሌላ በአገሩ ላይ ረሃብ ሆነ አንዴ እሺ ከአብርሃም ዘመንና ከይስሐቅ ዘመን መጥፎ ዘመን የቱ ነው
ሲዝን እየተስተካከለ አይመጣልህ ምሽ ምንም ጥሩ ዘመን አይመጣም አንተን አሪፍ ይሁን ከመትሄዱ በአስር ሳንቲ አማቼም አይሆንም አስር ሳንቲ አይዞ አይሆንም አይሆንም ወጋው ነቀልኩ አትበል አይሆንም ለአንተ ግን እግዚአብሔር 1 ሚሊዮኑን 10 ሳንቲ ያረጋግላል አንተ ካላጃን ያሳ ጌታ አንድ ቀን እንደዚህ አለኝ እዚ ነግሬያቸዋለሁ አገልግሎት ረክሶ ያልገዛሁን ነገር አለኝ ጌታ ርካሽ ሆኖ ጀሃል ገባ ነገር ውድ ሆኖ ተገዘዋላ ስለዚህ ጉድ ሲዝን አይቀጥ ሲዝን አይስተካከል ወይኔ በፋዘር ዘመን አይኑ ከፋ ነው የመጣው ምን እንደሆነ ልገረኝ ቀጥ ይስሐቅም የፍልስጤም ንጉስ አቤሜሌክ ወደሚኖርበት ወደ ጌራራ ሄደ እሺ በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው አሁን ይሁን ልዩነቱ ይሄ ነው እግዚአብሔር ተገልጦ ነው ልዩነቱ ከሌላው ቤት እናንተ ቤት የሚለየው ከሌላው ሰፈር እናንተ ሰፈር የሚለየው ከሌላው ህይወት እናንተ ህይወት የሚለየው ይሁን የሚገለጥ የሚናገር አምላክ አለ አላኪ ዳቤቫንዲያሳ ይሄን እስራኤል አለ ይሄን ዝጋ ይላል ይሄን ክፈት ይላል አጋፋዲያሳ ካባራባ አማተ ወራዲያ ባክልና ገርባ ቤት ክበት ሁሉ ላንተ ሰማይ ይከፈት አሜን ቀጥልን ዛሬ አለ ያካፋቻናማ በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው እኔ በመነግር ምድር ተቀመጥ እንጂ ወደ ግብጽ አትውረድ አሁን በረከትም ይጀምረው ሄ ነው ተቀመጥ ሲል መቀመጥ ቀጥል ለጥቂት ጊዜ እዚው አገር ተቀመጥ እሺ እኔም ካንተ ጋር እሆናለሁ ዳይ this is a blessing እኔ ካንተ ጋር እሆናለሁ ሊስትሮነ ገበሬነ ነጋዴነ አስተማሪነ ልዩነቱ ይሄ ነው እኔ ካንቺ ጋር እሆናለሁ ኦላያ ሃላ ባካባሊያላ ጃባራፊኒ አከባንኩስ ተበረባ ከዚህ ቀን በኋላ ብቻሽን አይውሽም ብቻህን አይያይሁም እኔ ካንቺ ጋር እሆናለሁ እኔ ካንተ ጋር እሆናለሁ አማካፋዲ አሳካባ አባቱም ስደተኛ ሆኖ ነው ባለጠጋ ሆኖ ይሄም ስደተኛ ነው ግን ብቻ አይደለም የምትሰደደው አንተ እንደሌለው ሚስትና ልጆችን ብቻ ይዛለ የምትሰደደው እኔ አለው አብርሃለሁ የከባበት ገባለው ቦታበት ወጣለሁ አልገተበራፊኒ አሳካባ ማተራችን ያባጋፋታ አንገደፍተ ገባበት ሰፈር በክብር ተወጣለ አጎን በሰገብታል ቀና ብለ ተወጣለ እየለመንከ ገብታል አበዳሪ ሆነ ተወጣለ እኔ ካንተ ጋር ሆናለሁ እባርከህም አለው የየየ ካዛ ቀጥይን ምድር በሙሉ ላንተ ለዘር በመስጠት ለአባት ለአብርሃም በመሐል ላይ ገባውለትን ቃል አጠናለሁ ዘር እንደ ሰማይ ከዋክብት አበዛለሁ የምድር በሙሉ ለዘር እሰጣለሁ የምድር ህዝቦች ሁሉ በዘር አማካኝነት ይባረካሉ አንድ ያዘው ቆይ እግዚአብሔር ማለት ለአባት ብሎ ጀመረልታል የፋዘሩን ኪዳን ወደሱ ያመጣል ባለፈው ሳምንት ነግሬያቸዋለሁ ገላትያ 3 ላይ አይደል ይሄ አብርሃም በረከት በክርስቶስ ኢየሱስ የኛ ነው ብያቸዋለሁ አይደል አንተም የይስሐቅ አክል መብት አለ ለአባት ለአብርሃም የነገረው ለአንተ ይሆናል አጠረልኝ ባቀጠረልኝ እንታረጀን ያቱዛ ባፋቴኔ ከማታላጋ ምናሃ ቀጥልኛ ቀጥልኝ ኢየሳዲ ከበረፊን ያሳ ስሙኝ እናንተ እዚህ ቸርች ያላችሁ አገልጋዮች እግዚአብሔር እኔን እንደባረከ እናንተን እንዲው አበለጸጋ እግዚአብሔር ያበለጸጋችኋል ገንዘብ በእናንተ ዘመን ጥያቄ አይሆንም አብሪቫቴ ከማሱዳ ጀበረፊን ያሳ ያንተር ሸማ ሰው መጥቶ ይጎበኘዋል ያንተ ቢዝነስማ ሰው መጥቶ ይጎበኘዋል መጥቶ ተፋፍርቷል ይሄው አብርሃም ቃሌን ሰምቶ ድንጋጌን ትዛዜን ስራቴን ህግን በመጠበቁ ነው ስለዚህ because of አብርሃም ይያለው ነው እኔ ሁሌና እነግራቸዋለሁ በእናቴ ምክንያት ተባርከያለሁላቸዋለሁ ይሄዳል ወደ ዘር እንዴ እንዴት አታቀም አንተ ቃልቻ እንኳን ይዘል የለ እንዴ አቴቴ ምንድናቸው እነዚህ ቦረንቲቻ ይሻገራል እኮ ከናቱ አባቷ ጀምር ይላል እኮ የዘር ማንዘር ነኝ ይላል አይደል አሁን ነገ በመጣ የዘር ማንዘር ቅባት ነው ያለው የዘር ማንዘር ጸሎት ነው ያለው ቀጥል እንግዲህ ልጄ ላይ ደሞ ምን እንደሚሆን ጠብቀው እንግዲህ ኤላ ሳባ ካፋናሳ ካንተ ዘር ጀምሮ ዘር ተቀየረ እርግማኑ በጥሽዋለሁ እርግማኑ በጥሽዋለሁ እርግማኑ በጥሽዋል አንተ ያብርሃም ዘር ሆነሃል ይሄ ኪዳን ይከተልሃል አጂ ባራፊን ያሳ ጋዛ ባራፋ ዲያባ አንቺ ያብርሃም ልጅ ነሽ ያብርሃም ልጅ ነሽ አንቺ እያ
ራባጋፋናሳ ዳዛፓራፊኒያሳ ኤውል ምንም ነገር ስራ ከዚህ ቀን በኋላ አይ ፕሮፌሰር መቶ ጥፍ ታፈራለህ የሚደርቅ እርሻ ይለህ አንተ ነካ ሁሉ ይለመልማል ይሁን አለ ቀጥል ቀጥል ከዚያም ሀገር ሰዎች ስለሚስቱ በጠየቁት ጊዜ እህቴና ታለ ይሄ ታሪክ አባቱ ታሪክ አይደለም አባትየው መቴነች ብሏል ሚስቱን ቀጥለ ምክንያቱም ሚስቴናት ብል ርብቃ ቆንጆ ስለሆነች ያገሬው ሰዎች በርሷ ምክንያት ይገድሉኛል በማለት ፈርቶ ነበር እሺ ይስሐቅ ብዙ ጊዜ ከዚያ ኖረ የፍልስጤም ንጉስ አቤሜሌክ አንድ ቀን ይሄን ስማል አባትየውንም ሊባርከው ሲል እግዚአብሔር ውሉ ይቀይርልሃል አላልኩ ባለፈው ብያቸዋለሁኮ የማልፈልደህ ሀብታም ይጋብዛል አሉ አይደል እኔ ቀይረዋለሁ የሚያልፍለት ደሃ ሀብታም ይጋብዛል ውሉ ራሱ አሪፍ ቦታ መሆን አለበት ዝም ብለ ከሶስት አታም ጋር ሶስት ቀን ካሳለፍ ከሬ ሆነ ነገር እናርግልን ማለታቸው አይቀርም እነቴ ነውኮ ወሬ ሁሉ ይቀየራል ቲንኪንግ ይቀየራል አስተሳሰብ ይቀየራል ሃሌሉያ ዝም ብለ ያመልጣል ኢምፖርት ኤክስፖርት ተላለ ራሱ ና ኤውል እግዚአብሔር ሊባርክ ሲል አባትየውንም ከንጉስ ጋር ነው ጓደኛ ያረጋው አንተ ስደተኛ እንዴ ከንጉስ ጋር ጓደኛ ይሆናል ኤውል እንዴ ነው ሆነውኮ አንድ ስደተኛ ከንጉስ ጋር እማትገምታቸው ሰዎች ወደ አንተ ይመጣሉ በህልም እንኳን ያላየሃቸው ሰዎች መቼ ማገኛቸዋል ያላልካቸው ሰዎች ይሄ ቅባት ያከራኛ ናካታታ ታምባራቦሴ አባጊቬንዳሰካ ከዚህ ቀን በኋላ የሚመጡ ሪሌሽኖችን እንዳትነካቸው እግዚአብሔር አምጥቶ ያከናኛ ቀጥል ቀጥል ይስሐቅ ብዙ ጊዜ በዚያ ከኖረ በኋላ የፍልስጤም ንጉስ አቤሜሌክ አንድ ቀን ወደ ውጪ ሲመለከት ይስሐቅ ሚስቱን ርብቃን ሲዳራ ታየ እሺ አቤሜሌክ ይስሐቅን ጠርቶ እርሷ ሚስት ሆና ሳለች እንዴት እህቴና ትላለህ አለው ይስሐቅም በርሷ ሰበብ ህይወቴን እንዳላጣ ብዬ ነው አለው እሺ አቤሜሌክም መልሶ እንዲህ ያለ ነገር ያደረክብን ለምንድን ነው ከሰዎቻችን አንዱ ሚስትም ቢደፍራት ኖሮ በእኛ ላይ በደል አስከትለብን ነበር እኮ አለው አቤሜሌክም ይህ ሰው ወይ ሚስቱን የነካ በሞት ይቀጣል የሚል ትእዛዝ ለሕዝቡ ሁሉ አወጣ ቆይ ስማ ዩሲ ብልጽግናው ሲጀምረው ስለ ጥበቃው ከንጉስ አዋጅ ወጣለት ብያቸዋለሁ አንዱ ፕሮቪዥን ትጠበቃለ ነው ትከለላል ዝም ብሎ ሌባ ሰተት አይልም ቤተ በንጉስ ትእዛዝ ወጣለ ዛሬ እሱ አለ ምርሴ ቀጥልልኝ ይስሐቅም በዚያች ምድር ዘርዘራ አሁን በዚያች ምድር ማለት በረሃቧ ምድር ዘርዘራ እግዚአብሔርም ባረከለትና this is ማን ላይ እግዚአብሔር ባረከለት የሚለው ነው ያዘው መዝራት የማን ነው መዝራቱስ መቆፈር አለ መጎልጎል አለ ማረም አለ የገበሬ ስራዎች ምንድናቸው እነዚህ ሁሉ አሉ ይሄ ያብራ የሱ ነው እነዚህ ሁሉ ጎልጉለ ማርሰም የፈለገ ቢሆን መቶ ጥፋታች የፈለገ ቆቅ ገበሬ ለምን አትሆንም ንቅት ያልክ ገበሬም ብትሆን መቶ ጥፋታች ነው ከዛ ቀጥሎ እግዚአብሔር ባረከለት የሚለው ይሄ ነው ላይፍን የሚቀይረው ቀጥለዋ በዚያኑ አመት መቶ ጥፋ መረተ እሺ ሰውየውም እጅግ ባለጠጋ እስኪሆን ድረስ ጋር መጽሐፍ ቅዱስ ራሱ ለምን እንደሆነ ደስ ይለኛል ሰውየው ሲሎ ደስ ይለኛል ወደው ሰውየው ሆነ ሰውየው እናገርባችኋለሁ የሰራዊት ጌታ እግዚአብሔር እጃችሁን ስራ ይባርካል አሜን የምትሰሩት ሁሉ ይባርካል አሜን ስለዚህ ሁሉ ጊዜ ስለ በረከት ስናወር አዎ ያለፋበት ነው የምትበለው አሜን የለፋውበትም ማ ቢሆን 50% ነው ማለት ነው 100 ጥፍ የለፋት ያድል ይሄ እግዚአብሔር በረከት ነው ካላ ሻዳስ ክራባዳ ሃዳ ካባስ ቀጥልልኛ
ሰውየው እጅግ ባለ ጠጋስከውን ድረስ አጠጋባቹ አሉ ሰውየው ብለው ሰውየው አንተ እጅግ ባለ ጠጋስከምትውን ድረስ ያንተ ነገር እየበዛ ነው የሚሄደው ብለው ካራባራባራላባዲያማስ አጣ ቀጥሎ ልገራቹ የብልጽግናውን ቁጥር ቁጠረው እስቲ ቁጠረው ሀብት በሀብት ላይ እየተጨመረለት ሄደ ምን አልከኝ ምን አልከኝ ሀብት በሀብት ላይ ምን አልከኝ ሀብት በሀብት ላይ ተደራ ድነት ምንም ልረዳ አልችልም እንግዲህ ሀብት በሀብት ላይ እየጨመረላችሁ ይምጣ ቀጥ ላው ቀጥ ብዙ የበግ የፍየል መንጋ ብዙ የበግ የፍየል መንጋ መንጋ ብዙ ብዙ ከብት ከብት ብዙ ብዙ አገልጋዮች አው ምኖች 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 አገልጋዮች አሮገ መደበኛ ተሩ ሎሊዮች ነው የሚለው እንደ ሎሌ ይኖራ አልገባም ሎሌ ይኖርሃል ሎሌ ማለት ይው ዝም ብለ አሽከር አይደለም ፋብሪካ ተከፍታለ አው ሎሌ ሰምተሰው ነው ሰው መበደል አልፈለው ይኖርሃል ማስተርስ ያለው ሎሌ ይኖርሃል ፒኤችዲ ያለው ሎሌ ይኖርሃል ዛሃራ ዳሃዳ ጋባ አንተ ድርጅቱስ ብዙ ሰው ይቀጠራል ስለ ሎሌ በደንብ ልንገራቸው ኢሳይያስ 61:5 ነው ጥሉኝ ሰው ሰራተኛ ይቀጥረው ስራ ሲበዛበት ነው እግዚአብሔር ሲባርክ ትልቅ ነው የሚሆነው ድርጅት አሁን የሚያስፈልጋ አንተ መባረክ ስላለብህ ሎሌ የሚያስፈልግ ለመሰለ ብዙዎቻችሁ ቆ ሎሌ ባይኖራችሁ ቆ ቸርች አትመጡ ሱቁ ለልጅቷ ትቼላት ነው መጣሁት ሎሌ አለሽ ማለት ነው ሎሌ ባትኖርስ ቸርች ልትቀር ያደ እንደሽ ላቅልላችሁ ወደታች ምን ነው ሰሞኑ ቸርች ጠፋሽ ቤት መታገለግለን እህት ወጣችና በቃ ልጆቹን እኔ ያስኩኝ ነው ያስፈልግሻል ማለት ነው ሎሌ አትበለ ያስፈልጋል ጋዛን ታራ ብልጽግና ወደ አንተ ሲመጣ ስራውን ብቻህን አችለው እየቀጠርክ ትመጣለህ ሰራተኛ ልባርካ ብዙ ሰራተኞች ይኑሩ ኢሳይያስ አንብብልኝ ቶሎ 61:5 መጣተኞች የበግ መንጎቻቸውን ያግዳሉ አሁን ይል ማን ነው የሚያግደው አንተ መንጋ ምን ማዓዛብ ማለት ነው መጥቶ ያግዳሉ ቀጥለ ባዳ በርሻቹና በወይን ተክል ቦታቹ ላይ ይሰሩላቸዋል እርሻው የኔ ነው በጉ የኔ ነው ማን ነው መጥቶ የሚጠብቅልኝ ባድ አህዛብ መጥቶ ያንተን ስራ ይሰራል እናኛ ስራ ፈትነን እናንተም የእግዚአብሔር ካህናት ተብላችሁ ትጠራላችሁ አንተ አምልኮ ዋና ነገር ይሆናል የእግዚአብሔር ነገር ዋና ነገር ይሆናል ልባርካችሁ ነው ብዙ ሰራተኞች የሚቀጠሩበት ድርጅት ይኑራችሁ ሰው የውጅግ እየበለጸገ መጣ ቀጥልን ቀጥልን የይሳቀን እጅግ በለጠገ ከዛ ከብት በግ ሎሌ ደረሰ አሁን ቀጥሉ የሰው የእጅግ በለጠገ አልሆነ ሆኗል እግዚአብሔር ይሳቀን የባረከው ምንድነው ካልክ ሲሰራ ነው ይባረከው ተንቀሳቀስ አጠገብ ያለውን ተንቀሳቀስ እንጂ እግዚአብሔር ይባርካል በሉ አሜን አንዳንድ ሰው እኮ ከመስሪያ ቤት የተባረረው የሆነ ስራ እንዲጀምር ነው እኔ ድሮ አስተውሳለሁ ድሮ በነማ ማዘር ምናምን ዘይ በነበሩ ጊዜ የመስሪያ ቤት የመቀነስ የሚባል ያድግ እንደገባ የሆነ ተቀነሱ ሰራተኛ ሲባል ትዚላችሁ ብዙ ሰው ስራ ፈታ እናንድ ሰው የሰዓት ጸልይት ዝይለኛል ለማዘር ጸሎት ይብረት ተቀንሶ የወረቀቱ ላይ ይጸልያል እጅ ይጫናል ዘይት ጻፏን ይነካል ምንም ቀነሱት በቃ የመጨረሻ ተስፋ ሲቆርጥ ግቢው ላይ የሆነ ሱቅ ጀመረ
ሶዩ አሁን ኢንቨስተር ነው ካንዳንድ መስሪያ ቤት አሉጣ ስላልክ ነው እግዚአብሔር የሚያባርር አሜን ያንተ ራስህ አይደብርም እንዴ 20 አመት እዚሁ ነኝ እስቲ ውጣ ከላባ ቤት እኮ ይስሐቅን እግዚአብሔር ያዕቆብን እኮ አስወጥቶታል ጋና ሳናባ ንቃ አንተ ብዙ ነገር መስራት የምትችልም አሚገርም እኔ እኮ ነኝ በሳቸው እኮ ይሳቸው ድርጅት የተከተቀየረ እኮ በኔ ነው የተቀየረው ውጣና ራስን ቀይር ዲዮቱ ነው ብሰው ነገር ደብዳቤ ሰጣቸዋለ እኮ ምሪት ስማ ሰማይን ስማ አንዳንድ ደሞስ ታቃለ ከበረከት የሚከለክል ነው ላላቃችሁ ሬዲ ናችሁ ከዚህ ቀን ጀምሮ የሆነ ነገር ባንቺ ይጀመራል አሜን ባንተ ይጀመራል እሺ የይስሐቅ በረከት እንግዲህ እግዚአብሔር የሰራውን ይባርክለት አንዱ ፕሮስፔሪቲ እግዚአብሔር ሊያበለጽ ግዜ ትንሽ ስራ ይሰጣል እሷ ስራ ግን እምታፈራው ብዙ ነው የመጨረሻው ነገር እዛው ምራፍ ላይ ከተሎ ይስሐቅም አባቱ በአብርሃም ዘመን የነበረው ጉድጓዶችን ቆፈረ ይላል ከዛ በኋላ ውሃ አገኘ ይላል መቆፈሪያ አንተ ነው ማግኘት ከእግዚአብሔር ነው መቆፈር አለብ መጻፍ ደስ ከመለው ጋር አብራችሁ ደስ ይበላችሁ ነው ማለት ተንቀሳቀስ እስቲ ዛሬ ሰይጣን ስራ አጥነ ብሎ የቆለፈብን በር ከፍቻውታል ስራ አጥነ ብሎ ቆልፎባል ተጀምራል ነገ አደባባይ ተወጣል አባዲያካ አንተ ጀምር እጅ እግዚአብሔር ይባርካል እግዚአብሔር ለአንተ የሚያዘንበው ዝናብ አለ። ጴንጤ አንድ ስራ ከጀመረ የታዘዘ ዝናብ አለ። ለአንተ ልንገርሻ አንቺ አትከስሪ። አንተ አትከስረም። ለምን እግዚአብሔር አብሮ ነው የሚነግደው? ጃባ ጋቫና ከማሳላቦራባ የሆነ ሰው ይነሳ ዛሬ ለባለ ጠግነት። ተዘጋጅ ለባለ ጠግነት። እግዚአብሔር ለየት ያለ ዝናብ ለአንተ አዞባ። አንተ ሻ ላይ ብቻ የሚዘም አንተ ሱቅ ላይ ብቻ የሚዘም አንተ ስራ ላይ ብቻ የሚዘም ሌላ ቦታ አልዘነበ ዝናብ ይሁን አለ በረከትን እንዲያዝ በእጆቼ ስራ ላይ ዝናብን እንዲያዘንብ እፈልጋለሁ ለሚሉ ሰዎች በእጃችሁ ምን እንደምትሰሩ አላቅ ልብስ ስፌት ይሁን ባልትና ይሁን የእናንተውን ስፔሻል ይሆናል ልባርካችሁ ነው በእምነት ይሄ ስራዬ ነው ብላችሁ ዛችሁ ቁሙ ይሁን ነገር ይዛችሁ ቁሙ አዎ ስልካችሁ ላይ ይሁን ስራችሁን ብቻ አንሱት ይሄንን ነገር ያውበሉት ጌታ በልሳኖቻችሁ ጸልዩ ዛፓራ ፈጋዲኒያ ተኮማታ በመንፈስ ያዙት ሱቅ ቢሆን ካምፓኒ ቢሆን ዋቨር ያዙት ወደ ላይ ይሄ ነው በሉ ባለትዳር የባላችሁንም ስራ አንሱት ይሄን በሉ ይሄን ነው ልጆች የፋሚሊያችሁ የቤተሰባችሁ ናታራዲ ጋባዶቫዲ ያማሳ ኤላ ባባ ጋባዲ ባራባጋሳ ጀፓራቬንደ ካባንታ ማታራጀንያ ፑቫሳ አብራቫካንያ ሶኮማታላ ላፕራቫጀንያ ማትሩቬንደ ግሪቫ መቶጥፍ ያፍራ መቶጥፍ መቶት ጃላ ካባጋ ማቶኮማታ በነካችሁት ነገር ላይ ዛሬ ዝናብ አዝያል የናንተ ስራ ዛሬ ተባረከ ነው የነካችሁት ሁሉ ይለመልማል እግዚአብሔር በዮሴፍ ምክንያት የጲጢፋራ ቤት ባረከው ተብሎ ተጽፏል ባንተ ምክንያት ያለበት ቦታ ይባረክ አንተ የበረከት ምክንያት ሁን ተባርካችኋል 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 ባርከዋለሁ ደሞዛችሁን ባርከዋለሁ ስራችሁን ባርከዋለሁ የነካችሁት ይለምልም የዳሰሳችሁት ይባረክ ይሁን አለ ደረቅ ሆነብኝ ያላችሁት ነገር አሁን ሲለመልማል አሁን ዛሬ ሲቀየራል ነገራችሁ ላይ ሰማይ ሲከፈትበት ወይ እስራ እንኳን ይሆናል አይሆንም ያልሽው ልዝጋው እንዳዋጣም ያልሽው ላይ
ዛሬ ሰማይ ተከፈተ። አሜን። ዛሬ ሰማይ ተከፈተ። አሜን። ይሁን አለ።